ሳባርር ሸንኮራ ማንጎ ሳማርጥ ከጎኔ ያየዋት ስትልት ባናና ባናና እቺ ልጅ ናት ለካ ባናና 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 ነከነኝነ ባናና ሰላም እንዴት ናችሁ? አማን ነኝ ከማግኘት። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ቪዲዮአችን ደግሞ አንድ ዌብሳይት አለ። ስለሱ ዌብሳይት ነው ማሳያችሁ። የተለያዩ ሰርቬይ ስራዎችን የተለያዩ ታስክ ኦፈሮችን አሉ። እነሱን እየሰራን ገንዘብ ማግኘት እንደምንችል ነው ማሳያችሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ማግኘት ይባላል። ማግኘት ማለት ፍሪ ኦንላይን ማኒዎችን ኦንላይን ላይ እንዴት ማግኘት እንደምንችል ቤታችን ውስጥ ሆነን እንዴት ገንዘብ መስራት እንደምንችል ነው ማሳያችሁ። ኢትዮጵያ ውስጥ ሆናችሁ እንዴት ገንዘብ መስራት እንደሚቻል በዚህኛው ቻናል ውስጥ ላይ ብዙ የተለያዩ ቪዲዮዎች አሉ። ከቨር የሚያደርግ ቻናል ነው። የተለያዩ ቪዲዮዎች አሉ እንዴት ኢንካም ማግኘት እንደሚቻል። እዛ ውስጥ ገብታችሁ የተለያዩ ቪዲዮዎችን ማየት ትችላላችሁ። አዲስ ከሆናችሁ ሰብስክራይብ በማድረግ ኖቲፊኬሽኑን ቤሉን ክሊክ በማድረግ አዲስ ቪዲዮ ፖስት ባደረኩ ቁጥር ኖቲፊኬሽን እንድልክላችሁ ማለት ነው። የዛሬ ቪዲዮአችን ጉግል ላይ እንግባና የዛሬ ቪዲዮአችን ምን ይባላል? ፍሪስኪንስ የሚባል ፍሪስኪንስ የሚባል ዌብሳይት አለ። ይሄ ዌብሳይት ምንድነው የሚያደርግ? የተለያዩ የኦፈሮች ይሰጠናል፣ የሚሰሩ ስራዎችን እነሱን እየሰራን እኛ ገንዘቡን እንዴት ማግኘት እንደሚቻል አሳያችኋለሁ። ስቴፖችን በተለያዩ መንገዶች ማለት ነው። እንደምታዩት ዌብሳይቱ ይሄ ነው፣ ፍሪስኪንስ ይባላል። አሁን ሬጂስተር ማድረግ አለብን ከላይ። ግን ስለ ዌብሳይቱ ትንሽ ልበላችሁና ምንድነው የምታደርጉት? earn money by completing free tasks, surveys and more። የተለያዩ ነገሮችን ኦፈር ላይ ያደርገን ይችላል። እሱ በሚጠይቀን መልክ ሰርቬይ ሊሆን ይችላል፣ የሆነ ሌላ ኦፈሮች ዳውንሎድ አድርጉ ሊላችሁ ይችላል፣ ይሄንን ሰብስክራይብ አድርጉ ሊላችሁ ይችላል። የሆነ ዌብሳይት ላይ የተለያዩ ነገሮች ከዚህ በፊት የነበሩት አይነት ቪዲዮዎች እንደማለት ነው። ግን ይሄንን ሌላ የራሱ የቻለ ዌብሳይት ነው፣ አዲስ ዌብሳይት ማለት ነው። ገብታችሁ ያው ጌም መጫወትም ሊሆን ይችላል፣ ኤኒቲንግ ብዙ ነገሮች ማድረግ ይቻላል እዚህ ውስጥና earn ማለት choose from our massive selections of hundreds of verified offers to complete ምናደርግባቸው የተለያዩ ብዙ መንገዶች አሉ። በእነሱ earn እናደርጋለን። shop from our huge range of withdrawal methods including PayPal, Bitcoin and more። በተለያዩ መንገዶች ላይ ማለትም ሾፕ ማድረግ እንችላለን በእነዚህ ፔመንቶች ሰርተን። ከዛ በኋላ ደግሞ ዊዝድሮዋል ኢንስታንትሊ ዊዝድሮዋል ማድረግም ይቻላል። አክቹሊ ወዲያው ነው እንደዚህ። ሌላ ጊዜ አንድ ቀን ሁለት ቀን የሚሉትን ይሄ within 2 hours 3 ሰዓት ውስጥ ምናምን ባለው ዊዝድሮዋሉ ያረጋችሁትን ብር ይመጣላችኋል። USD earned $255,000 አካባቢ እስካሁን ድረስ ፔመንት የሰራው ነው። ቶታል ዩዘርስ 325,000 ዩዘርስ አሉ። ታስኮች ኮምፕሊት የሆኑ ደግሞ over 1.3 ሚሊዮን በላይ ታስኮችን ተሰርቷል። ያው ታስኮቹ how to get started choose a task ትመርጣላችሁ የምትፈልጉት ኮምፕሊት ትላላችሁ። ከዛ ሪሲቭ ታደርጋላችሁ እንትኑ ማለት ነው ፖይንቱ። በኮይን ነው የምትሰጣችሁ፣ የራሱ የቻለ ኮይን ያለው እዚህ ዌብሳይት ላይ። እሺ ሳይን ኢን እናርግና ሳይን አፕ እናርግ። ሬጂስተር ነው የምትሉት ከላይ እዚህ ጋር ሬጂስተር ታደርጉና ኢሜይላችሁን ያስገባላችኋል፣ ኮንፊርም ታደርጋላችሁ። ከዛ አንዳንድ ዩዘር ኔማችሁ ምናምን ማስገባት ማለት ሲምፕል ስቴፕ ነው። ማስገባት እሱን አስገቡ። እኔ ሎጊን ልለው ነው ከዚህ ፊት ሴቭ ስላደረኩኝ ሎጊን ልበልና ያሳያችኋለሁ። እሺ የኔ አካውንት ውስጥ ገብተናል። ያው ላይ ሎጊን አድርጌ ያለው ማግኘት የሚለው ላይ አሁን እኔ ያለኝ 110 ነው። 110 ኮይኖች አሉኝ። ስለ እንትኑ ላሳያችሁ። ፊቸር ኦፈርስ አሉ፣ ኦፈር ዎልስ አሉ እና ሰርቬዮችም አሉ። አሁን ፊቸር ኦፈርስ ማለት የተለያዩ ነገሮች ማለትም ኦፈሮች ናቸው፣ ግን በጣም ማላለ ፊቸርድ የሆኑትን ማለት በጣም ብዙ ሰው እየተጠቀማቸው ያለው እንደማለት ነውና ሰርቬይ እዚህ ጋር አሁን ለምሳሌ ከ100 እስከ 10000 ኮይን ድረስ የምታገኙበት የሰርቬይ ታይፕ አለ። እዚህ ጋር ገብታችሁ ክሊክ አድርጋችሁ መስራት ነው። ሌላ ይሄ 800 ኮይን የምናገኝበት ሰርቬይ። አሁን ለምሳሌ ክሊክ እናድርገው። አንደኛው እዚህ ላይ ምን ይለናል? ዲስክሪፕሽን ኢንተር ዘ $0.8 survey page using the green button. There is no limit to the amount of time you can complete this offer. Requirements: click on the green button, open the survey page. Look where the direct page ማለት ነው። Enter your email address, some general information about you. You'll see surveys that match. Fill them out and get rewarded. ኢሜል እናስገባለን።
ከዛ በኋላ ግሪን በተን የሚለው ያው ስታርት ሰርቬይ ኦር ሌላ ነገር ሊሆን ይችላል እንሂድና ወደዛ እንየው አሁን እዚህ ጋር ሰርቬይ አይነት አለ 84 ኮይን የምናገኝበት 300 ኮይን የምናገኝበት በደቂቃ ራሱ አለ እነዚህ ኮይኖች የምናገኝባቸውን ክሊክ እያደረግን ወደ ሰርቬይ ይወስደናል እንደማለት ነው ከዛ እዚህ ጋር ቤስት ማች ሊንክስ እና ሪዋርዶች ማለት አሬንጅ የምታደርጉበትን አሴንዲንግ እና ዲሴንዲንግ ማለት ነው በመትፈልጉበት እንዲመጣላችሁ ስትፈልጉ ለዚህ እዚህ ጋር 300 ኮይን የሚለው 20 ሚኒትስ ይፈጃል ይላል እዚህ ሰርቬይ ይመጣላችሁ አሁን ለምሳሌ እዚህ ጋር የምትፈልጉትን ትመርጣላችሁ አንብባችሁ ሰርቬይ ኮንቲኒው ትታላችሁ ይቀጥላል ማለት ነው ከዛ በኋላ 20 ደቂቃ ነው የሚፈጀው ይቀጥላል ሰርቬይ ይቀጥል ይሄዳል አይ ዶንት ኖ ምን ያህል ጥያቄ እንደሆነ ግን ኮምፕሊት እንዳደረጋችሁ እዚህ ጋር አውቶማቲካሊ ራሱ የኮይን ድምጽ አለቻት ጤን የምትል ኮይን ድምጽ አለች እዚህ ጋር 300 ከሆነ 300 ጨምርና 410 ይሆንላችኋል ማለት ነው እነዚህ ከላምታችሁ ፊቸር ኦፈር ናቸው ኦፈር ዎልስ የሚባሉ ደግሞ በዚህ እንጀምርና ውስጥ ገብታችሁ የሆነ ነገር አድርጉ ምናምን ሚልን ማለት አፕሊኬሽን ዳውንሎድ ሊሆን ይችላል ኦር ይሄንን ኢንስቶል አድርጋችሁ እዚህ ጌም ሊሆን ይችላል ሌቨል ምናምን ድረሱ ይላል የተለያዩ ነገሮች ከዛ መጠቀም የምትፈልጉበት ነው ደግሞ ኦል አሁን ለምሳሌ በስልኬም በስልክ ታይፕ ደግሞ አንድሮይድ እና iOS አለ እዚህ ጋር እንደምታዩት አንድሮይድ እና iOS በዴስክቶፕ ከፈለጋችሁ ዴስክቶፕ ክሊክ ማድረግ ትችላላችሁ አሁን ዩኖ ሰርቬይ የሚባል አለ ፕላስ 1100 እንትን የሚሰጣችሁ ይሄም ሰርቬይ ነው 2400 የሚሰጣችሁ ጋይስ እያያችሁ ነው አይደል ምን ያህል እንደሚሰጣችሁ ኢቨን ዞ ታይም ቢወስድባችሁ ይሄ በጀስት በቀን አንድ እንደዚህ አይነት ነገር ብታደርጉ ሲምፕል ታይማችሁ ዴዲኬትድ ሆናችሁና እነዚህ ፖይንቶች ማግኘት ይችላል ከፈለጋችሁ አንድሮይድ ከሆናችሁ አንድሮይድ ስልክ ላይ ከሆናችሁ ስልክ በጣም ብዙ እንትኖች አሉ እዚህ ጋር እንደምታዩት 33000 ድረስ ይሰጠናል እዚህ ጋር ስቴት ኦፍ ሰርቫይቫል ዞምቢ ዋር የሚል አንድ ጌም ነው መሰለኝ ውስጥ ስትገቡ እንደዚህ ታስክ መድረስ አለባችሁ ምናምን ሪች ሌቨል 10 ኦፍ ዘ ጌም ሪች ሌቨል 17 እንደዚህ አይነት ኮይን ለማግኘት እዚህ ጋር ስትደርሱ እንደዚህ ኮይን ጀስት ያው አንደርስታንድ ታደርጉታላችሁ በየጊዜው በየእንትኑ የተለያየ ሪኳየርመንቶች አሉት 10 ቦነስ 10 ኮይንስ ቦነስ ይሰጣል ዴይሊ እየገባችሁ ክሌም ትሉ አሁን ክሌም አድርጋለሁ ክሌም ትሉታላችሁ ዴይሊ እየገባችሁ እዚህ ጋር ደግሞ ትዊተር ላይ ፎሎ ስታደርጉት 50 ኮይን ይሰጣችኋል ይሄ ደግሞ ኮድ የሚሰጣል አንዳንዴ ኮድ አስገብታችሁ ክሌም ማድረግ ትችላላችሁ ከኦፈሮች እየገባችሁ ማግኘት ይቻላል ማለት ነው እዚህ ላይ የሚመጣላችሁ የተለያየ ጌም ጋር የተያዘ ይሆናል ከእንትን የተለያየ ኦፈሮች አሉ ዴስክቶፕ ሞባይል ሰርቬይ ኩዊክ እዚህ ጋር እንደምታዩት ይሄን ያክል ኮይን ሰጣችኋለሁ እንደዚህ አድርጉ ያው ታውቁታላችሁ ኢንስትራክሽን ማንበብ ነው ሰርቬይ አለ እዚህ ጋር ከሰር ሰርቬዮች እነዚህ አቬለብል ዲፔንድስ ኦን ዩር ካንትሪ ያው ይለያያል በየሀገሩ እዚህ ላይ ያመጣላችሁ የሚችለው ይለያያል ግን ይሄ ነው የሚመስለው እዚህ ላይ ደግሞ ላይቭ ቻቶች አሉ ከሳፖርት ስታፎች ጋር ላይቭ ቻት ማድረግ ይቻላል ላይቭ ናቸው አሉት ማለት ኦሬዲ ቴክስት ካደረጋችሁ ሪስፖንድ ያደርግላችኋል አንዳንድ ሄልፕ አውት ከፈለጋችሁ ኦር ደግሞ እዚህ ጋር ከሚጠቀሙ ሰው ጋር 365 ሰው አለ ይላል አሁን እዚህ ጋር ይከን ቴክስት ማድረግ ትችላላችሁ የሆነ ነገር መጠየቅ የምትፈልጉት ነገር ካለ ማለት ያው ቻት እያደረጉ ነው ያሉት አይ ዶንት ኖ ምናምን እንደዚህ የፈለጉት ነገሩ ማውራት ይቻላል እና ይሄ ነው አፑ ስለ እንትኑ እናውራ ስለ ዊዝድሮዋሉ ፔይፓል አለ ሲኤስ ጎ ይባላል አይ ቲንክ ጊፍት ካርድ መሰለኝ ቪዛ አማዞን ኢቴሪየም ቢትኮይን ፎርናይት የተለያዩ የእንትኖች አሉ ጊፍት ካርዶች አሉ እና እኛም የምንፈልገው ቢትኮይን እና ፔይፓል ሲሆን ነው የሚሻለው ፔይፓል እንግዲህ $5 ለማውጣት ሚኒማም የሚያስፈልገው 5000 ፖይንት መድረስ አለባችሁ 5000 እንግዲህ ፐር ታስክ አይታችኋል 2000 3000 ድረስ አንድ ታስክ ሰርታችሁ ማለት ነው ይገኛል 5000 ፖይንት $5 10 ሲሆን 15 ሲሆን እየጨመረ ይሄዳል ይሄ ማለት ነው ያው ተመሳሳይ እንትን ነው ቢትኮይን ስንሄድ ደግሞ የቢትኮይን ላይ ማውጣት ስንፈልግ ደግሞ እዚህ ጋር ቢትኮይን አድሬስ ይላችኋል ቢትኮይን አድሬስ ታስገቡ ኢሜል ኢንተሪየር አድሬስ ኢሜል አድሬሳችሁ ታስገባላችሁ የቢትኮይን አድሬሳችሁ ማለት ነው የኢሜል አድሬሱ ማለት ነው ከዛ እዚህ ጋር ዊዝድሮው የምታደርጉበትን ሚኒማም 5000 ኮይን ይላል 5000 ኮይን ማለት ደግሞ $5 ማለት ነው ስለዚህ $5 ልክ ከፔፓል ጋር እኩል ነው እዚህ ቀይራሉ ካላችሁ ደግሞ የእንትን ታይፕ ኮይን ቤዝ ኢሜል ካረጋችሁት ደግሞ ይሄ ደስ ይላል አሁን ኮይን ቤዝ ኢሜል ካረጋችሁት
ኢሜል አድሬሳችሁ ታስገባላችሁ እዚህ ጋር ሚኒመም ዊዝድሮል የምታደርጉት ሚኒመም 30 ኮይን ስላል እኔ አሁን ለምሳሌ 110 ኮይን አለኝ if I do 100 እና ኢሜል አድሬስን እዚህ ጋር ባስቀምጥ አውቶማቲካሊ ዊዝድሮው አደርጋለሁ ከዛ ዊዝን የሆነ ተወሰነ ሰዓታት ይገባልኛል ማለት ነው እና ይሄንን ቶሎ ኢንስታንትሊ ዊዝድሮው ማድረግ ትችላላችሁ በእንደዚህ ማለት ነው ከፈለጋችሁ የግዴታ $5 አንጠብቁም ካላችሁ በኮይን ቤዝም ማውጣት ይቻላል ማለት እንዲያም ከዚህ በታች ነበር ኢንስታንትሊ አንድ ኮይን አንድ 30 ሳይሆን አንድ ኮይን ያላቀዋል አንድ ኮይን ካላችሁ ቢትኮይን ቀጥታ ማውጣት ይቻል ነበር በኮይን ቤዝ ሲሆን ማለትና እቺ እንዳትረሷት ቢትኮይን አድሬስ የምትለዋን ካረጋችሁት ያው 5000 ነው የሚጠይቃችሁና ኮይን ቤዝ ማድረጋችሁ እንዳትረሱ ኮይን ቤዝ ታደርጉ ሚኒመም ዊዝድሮል ማውጣት ይችላልላችሁ ኢንስታንትሊ ፐር ዴይ ዊዝድሮ ማድረግም ይቻላል ይመስለኛል ያው ከሰራችሁ ማለት ነውና I prefer ያው PayPal ማድረግ ይቻላል ቢትኮይን ማድረግ ግን ይቀላል ምክንያቱም ቢትኮይን አሁን ወደ $36000 ገብቷልና ኢማጂን በጣም ብዙ ብር ነው በእኛ ወደ 1 ሚሊዮን ውስጥ ነው ያለው እና እንደዚህ በቢትኮይን ሴቭ ማድረጉ ይቀላል ምክንያቱም እየጨመረ ይሄዳል ስለሚባል ብዙ ጊዜ ኤኒዌይስ በእንደዛ እናንተ ያው የምትፈልጉትን ማድረግ ይችላልላችሁ ጊፍት ካርዶችን ማድረግ ይችላልላችሁ ኤኒቲንግ ግን ሞር ኦፍ ቢትኮይን ሲሆን ይሻላል በማለት ነው ምክንያቱም ቫልዩ ስለሚጨምር የዛሬ የነበረው ቪዲዮ እንግዲህ ይሄ ይመስላል አዲስ ሰዎች ካላችሁ ሰብስክራይብ አድርጉ ቪዲዮ ከተመቻችሁ ደግሞ ላይክ አድርጉ እኔ እንደዚህ አይነት ቪዲዮዎች የተለያዩ ቪዲዮዎች ይዤላችሁ እመጣለሁ እስከ ቀጣይ ቪዲዮ በአዲስ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ ቻው ባይ ባይ